ዛሬም ባላደራ ትውልድ በሚል ርዕስ አንድ ትምህርትና ምስክርነት ይዤ ቀርቤላችኋለሁ። ለትውልድ አሳቢ ትውልድ ምን አይነት ትውልድ ነው በሚል ጥያቄ መጠየቅ ትምህርቴን መጀመር ፈልጋለሁ። አንድ ሶስት ጥቅሶችን አነብና ወደ ዋናው ትምህርት እንገባለን። ሐዋርያ ሥራ ምዕራፍ 20 ቁጥር 20 ላይ ደግሞ በአደባባይም ሆነ ከቤት ቤት በመዛወር እናንተን ከማስተማርና ይጠቅማችኋል ብዬ ያሰብኩትን ከመስበክ ወደ ኋላ አላልኩም ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውምና ብሎ ሐዋርያው ጳውሎስ ይናገራል። እንግዲህ ለትውልድ አሳቢ ትውልድ ከነዚህ ከሶስቱ ጥቅሶች እንኳን በመነሳት አንድ ሶስት ዋና ነገሮችን ማየት እንችላለን። የመጀመሪያው ቢያንስ ሶስትና አራት ትውልድ አሻግሮ የሚመለከት ነው። ለትውልድ የሚያስብ ትውልድ ለሚቀጥሉ ትውልዶች ይጠቅማል ብሎ የሚለውን ሁሉ ይሰጣል በሁለተኛ ደረጃ። በሶስተኛ ደግሞ የወላጅነት ኃላፊነቱ ከልጅነት የበለጠ እንደሆነ አስተውሎ የሚቀጥለውን ትውልድ እንደ ወላጅ የሚያሳርፈው ትውልድ ነው ማለት ነው። ለትውልድ የሚያስብ ትውልድ እነዚህን ሶስቱ ነጥቦች በህይወታቸው ያሳዩ አንድ ሁለት ሰዎች ምስክርነት ነው ዛሬ ይዤ የቀረብኩት። የመጀመሪያው የጋናዊው የቴቴ ኳሺ ታሪክ ነው። በ18ኛው ክፍለ ዘመን ማብቂያ አካባቢ ኢኳቶሪያል ጊኒ ወይም ፈርናንዶ ፖል ወደምትባል ሀገር ቴቴ ኳሺ የተባለ ጋናዊ ወጣት ለለት ጉርሱ ስራ ፈለጋ ሄዶ ነበር። በ1879 ዓመተ ምህረት የካካኦ ፍሬ ይዞ ወደ ሀገሩ ተመለሰ። ጋና ውስጥ ማምፖል በሚባል ተራራ ላይ የካካኦን ዛፍ ዘር ለመጀመሪያ ጊዜ ተከለ። በ1891 ከ12 ዓመት በኋላ ማለት ነው ጋና የመጀመሪያ የካካኦ ምርቷን ወደ ውጭ ኤክስፖርት አደረገች ይላል። 2 ኩንታል ነው የመጀመሪያ ኤክስፖርታቸው። አንድ ሰው አንድ ፍሬ ይዞ ተመልሶ ዛፎች ተክሎ ከ12 ዓመት በኋላ ለኤክስፖርት ሲያበቃ እጅግ በጣም የሚገርም ነው። ያኔ የግሮስ ናሽናል ፕሮዳክታቸው ገቢ 10% የሚያክል ነው። እንግዲህ ይሄ ካካኦ ወደ ውጭ ኤክስፖርት የተደረገው በ1910 ዓመተ ምህረት ማለት የመጀመሪያውን ካካኦ ዛፍ በተከለ በ31ኛው ዓመት ጋና በዓለም በካካኦ ምርቷ ቀዳሚውን ስፍራ ያዘች። የካካኦ ፍሬ ምርትን ወደ ውጭ በመላክ ጋና ዓለምን መምራት ጀመረች። የካካኦ ኢንዱስትሪው የጋና ኢኮኖሚ ዋልታ ሆነ። ዛሬ ላይ ጋና ለኤክስፖርት ከሚውለው ምርቷ 40% የምታገኘው በካካኦ ምርት ሽያጭ ከሚገኝ ገቢ ነው። እንግዲህ የቴቴ ኳሺን ታሪክ ለምንድን ነው የምነግራችሁ የፈለግኩት? እንግዲህ ለዚህ ጋና ውስጥ ላየነው ታምራዊ ለውጥ ምክንያቱ አንድ ሰው እሱም ቴቴ ኳሺ በመሆኑ ነው። አንድ ሰው የሀገሪቱን ኢኮኖሚ በትከሻው እንዴት እንደተሸከመ እንድታዩ ስለፈለኩ ታሪኩን የምነግራችሁ። ቴቴ ኳሺ ለትውልድ አሳቢ ትውልድ ጀነሬሽናል ቲንከር፣ ለሚመጣው ትውልድ አስቦ ዘር የሚዘራ ሰው ነው ማለት ይቻላል። ለትውልድ አሳቢ ሰው እርሱ የሮጠውን አድካሚ ሩጫ ቀጣዩ ትውልድ ዳግም እንዳይሮጥ ለትውልዱ የተሻለ አየር የሚፈጥር ሰው ነው። ዛሬ ለሚያስስተው ነገር ብቻ የሚኖር ሳይሆን የሚቀጥለው ትውልድ የተሻለና የራሱን ሩጫ እንዲሮጥ እኔ ድርሻዬን በመወጣት ትውልዱን በተሻለ ማስታጠቅ አለብኝ የሚል ረጅም እይታ ያለው ትውልድ ነው። የትውልድ አሳቢ ትውልድ ከራሱ የግል ፍላጎት ይልቅ የሚቀጥለውን ትውልድ እፎይታና እረፍት አተልቆና አልቆ የሚመለከት ሰው ነው። ለትውልድ አሳቢ ሰው ቢያንስ ለአራት ትውልድ የሚያስብ ጭንቅላት ያለው ሰው ነው። እግዚአብሔርም አንድን ሰው ሲመለከት በውስጡ ትውልድን ይመለከታል። በአብርሃም ውስጥ ዕብራውያንን ሁሉ የተመለከተ ሲሆን በዚያውም ዓለምን ሁሉ የሚያድነውን ልጁን ኢየሱስ ክርስቶስን ተመልክቶ ነበር። በያዕቆብና በኤሳው ውስጥ
ሁለት መንታ ልጆችን እኛ ብንመለከትም እግዚአብሔር ግን ሁለት ወገኖች ሁለት ህዝቦችን ይመለከተ ነበር። በርብቃ ማጸን ተመለከተው መንታ ልጆችን አልነበረ ሁለት ወገኖች ኮርሽ ውስጥ ይወጣሉ ሁለት ህዝቦች ያለ ይናገራል። እንግዲህ እግዚአብሔር አንድ ትውልድን ሲባርክ እንኳን እስከ አራተኛ ትውልድ እንደሚባርክ በመጽሐፍ ቅዱስ እንመለከታለን። እግዚአብሔር ሲባርካችሁ ትውልዳዊ መዘዝ ጀነሬሽናል ኮንሰኩዌንስ አለበት። አብርሃምን ባረከው አብርሃም ይስሐቅን ባረከው ይስሐቅ ያዕቆብን ባረከው ያዕቆብ ደግሞ 12ቱን ሲባርክ በእግዚአብሔር ቃል ውስጥ እንመለከታለን። በመናደርጋቸው ነገሮች ሁሉ እኛን ተከትለው ለሚመጡ ሰዎች ከራሳችን ይልቅ እጅግ ልናስብላቸው ይገባል። ምግብ ለነበላ እንኳን ተሰልፈን ቡፌ ስናነሳ ቀጥሎ ለሚመጣው ሰው አስበን ወይም አስቀርተን ማንሳትን መልመድ ጥሩ ነው። ያነሰ የመጣነው ወጥ ለራሳችን ከሳኑ ስንጨልፍ እንኳን ለሚቀጥለው ሰው ከኛ በኋላ ያለው ሰው ማሰብ በራሱ ለትውልድ አሳቢነት ነው። አንተ ቀድመህ ስለተገኘ ብቻ ምግቡን ጨልጠ በመውሰድ ሳነን ተራራ አሳክለ ያውም ከወሰድኩ ግማሽን እንኳን ላትበላ ተስገብግበ የምትቆልል ከሆነ ለትውልድ አሳቢ ያለመሆን ያሳያል። በቡፌ ግብዣዎች በተለያየ ግብዣዎች ሰዎችን እንታዘባቸዋለን። ብዙ አይነት ምግብ ይቀርባል። የሆዳችን ልክ በልካችን እንኳን መውሰድ የማንችል በጣም ብዙ ሰዎች ነን። ምናባክን ለሌላው የማናስብ ምን ያህል ህዝብ አለ ለሁሉ ለማዳረስ እኔ ምን ያክል መውሰድ አለብኝ የሚል አስተሳሰብ እንኳን የለም። በጣም ሆዳሞችና ስግብግብ የሆኑ ሰዎች አለን። ለትውልድ አሳቢነት ለሚቀጥለው ትውልድ የተሻለ የሚል አስተሳሰብ ያለው ካንተ ቀጥለው ለተሰልፉ ሰዎች ካንተ የተሻለና ተርፎ የሚበቃ ነገር ማስቀረጥህን ማረጋገጥ አለብን። ለትውልድ በልክ መውሰድ በራሱ ለትውልድ አሳቢነት ነው። መሪ ለምግብ የሚሰለፈውም ሆነ ተቀምጦ የሚበላው ሌሎች ከበሉ በኋላ ነው መሆን ያለበት። ለምንድን ነው መሪዎች ሰው ሁሉ ከበላ በኋላ የሚበሉት አላሉ? እኔ ደግሞ በእርግጥ መሪዎች ሰው ሁሉ ከበላ በኋላ ይበላሉ እንዴ የሚል ጥያቄ ነበረኝ። ብዙን ጊዜ መሪዎች እንዲበሉ ስለምናስቀድም ችግር የለበትም። ሰዎችን ማክበር መሪዎችን ማክበር ጥሩ ነው። ነገር ግን መሪነት በራሱ ለትውልድ አሳቢነት ስለሆነ ለትውልድ አሳቢነት እናትነት ወይም አባትነት ነው። እናቴ ብዙን ጊዜ 10 ልጆች ነው የወለደችው እናቴ እና እኛ ሳንበላ ምግብ በልታ አታውቅም። ልጆቿን መብላታቸውን መጥገባቸውን ሳታረጋግጥ ምግብ አትበላ። ያ ነው ለትውልድ አሳቢነት ከእናትነት ጋር ይያያዛል። እንግዲህ 3 አይነት መሪዎች አሉ በመድራችን። አንደኛው ከአቅማቸው በላይ የሚኖሩ መሪዎች የሚቀጥለውን ትውልድ እዳ ውስጥ የሚከቱ መሪዎች ወይም ትውልድ ማለት እንችላለን። ትውልድም 3 አይነት ነው። አንደኛ ትውልድ በጣም ስግብግብና ራሱን ብቻ የሚያስብ ለሚቀጥለው ትውልድ የማያስብ ምንም የማያስቀር እዳ ውስጥ ከቶት የሚያልፍ። ሁለተኛው በአቅማቸው ልክ የሚኖሩ መሪዎች ያሉበት ትውልድ እዳም ትርፍም የሌላቸው ስታቲክ የሆኑ መሪዎች ወይም ትውልድ ማለት ይቻላል። እንደዚህ ማለት ሰዎች አሉ መሪዎች ትውልድ አለ። ሶስተኛው ግን ከአቅማቸው በታች የሚኖሩ መሪዎች የሚቀጥለው ትውልድ ይትረፈው በማለት መስዋዕትነት በመክፈል አትርፈው የሚሄዱ መሪዎች ወይም ትውልድ አለ። ለትውልድ የሚያስብ ትውልድ ከኋላ የሚመጣው ትውልድ በፍጹም ባዶውን መሄድ የለበትም የሚል አቋም አለ። ከኔ ቀጥሎ የሚመጣው ትውልድ እኔ ያየሁትን መከራና በሰማይት የለበትም የተሻለ ህይወት እንዲኖረው የሚጥር ትውልድ የሚቀጥለው ትውልድ በትከሻው ላይ ቆሞ የበለጠ አርቆ እንዲመለከትና እንዲሄድ የሚፈልግ የሚፈቅድ ሰው ማለት ነው። ለትውልድ አሳቢ ትውልድ የሚቀጥለው ትውልድ ከራሱ ትውልድ ልቆና ተልቆ እንዲሄድ የሚችለውን ሁሉ የሚያደርግ ትውልድ ነው። ለትውልድ አሳቢ ትውልድ
አንድ ነገር ተጠቆበት ለሌላው ሲያስተላልፍ ነገሩን ከተቀበለበት ኔታ በተሻለ መልኩ የሚያቀብል ትውልድ ማለት ነው። ለትውልድ የሚያስብ ትውልድ። ለምሳሌ ቤት ተከራይቶ ኖሮበት ሲያበቃ ለሚቀጥለው ተከራይ ሲያስተላልፍ አሻሽሮና አሳምሮ የሚሰጥ ማለት ነው። ግድግዳው ባልተቀባጭ ቃ ቤት ውስጥ ገብቶ አሽዋ ገርፎና ቀለም ቀብቶ በደጁም አበባና ዛፍ ተክሎ የሚሰጥ ትውልድ ማለት ነው። ሲገባ ጤናማ የነበረውን ቤት ግድግዳውን አፍርሶ ምንጣፉን ቀዶ የመዝጊያውን ማጠፊያና መቆለፊያ ሰብሮ ሰባብሮ ግድ ሳይኖረው ጥሎ የሚወጣ ትውልድ ግን ለትውልድ ያስባል ማለት በጣም ያስቸግራል። ትውልዳችን ምን ይመስላል? አሁን በዚህ ዘመን ያለው ትውልድ ዩኒቨርሲቲ የሚማረው ኮሌጅ የሚገባው ምን አይነት ትውልድ ነው የፈጠር ነው? ለሽንት የገባበትን መጸዳጃ ቤት እንኳ በንጽህና ተጠቅሞ ለቀጣዩ ተጠቃሚ የሚያስረክብ ስንቱ ነው ከኛ? ትምህርት ቤቶቻችን ምን አይነት መማሪያ ክፍሎች አሉን? ክላስሩምስ ምን አይነት ከተማ ነው ያለን? ምን አይነት ኩሽና ነው ያለው ቤታችን? ምን አይነት እርሻ ወይ መሬት ነው ያለን? ምን አይነት ደን ነው ያለን? ባህላችን፣ ትውፊታችን ለትውልድ አሳቢ ትውልድ ያደርገናል ወይ? ለሚቀጥለው ትውልድ ምን አይነት ቤተሰብ፣ ምን አይነት ማህበረሰብ፣ ምን አይነት ቤተ ክርስቲያን ትተን ይሄድን ነው ያለ ነው የሚል ጥያቄ አለኝ በውስጤ። በምድራችን ለውጥ ማምጣት ከፈለግን ለራሳችንና ለራሳችን ብቻ ማሰብ ማቆም አለብን። ለትውልድ በተለይም ለሚቀጥለው ትውልድ አሳቢ ወደ መሆንና ሁኔታዎችን ለትውልዱ ወደ መለወጥ መሄድ አለብን። በወደፊቱ ነገራችን ላይ ኢንቨስት የምናደርግ በልጆቻችን ላይ በልጆቻችን ልጆች ላይ ወደፊት 3ና 4 ትውልድ አስበን በእዳ እንዳይሞት ልጆቻችን እኛ ያየነውን አበሳ እንዳይደግሙ የኛ ችግር በእኛ ያብቃ፣ ድህነት በእኛ ያብቃ፣ መከራ አበሳ በእኛ ያብቃ የሚል ማይንድሴት ያስፈልገናል። ለትውልድ አሳቢነትን ባህልና ትውፊት ማድረግ ይኖርብናል። መሬትን መቼም ለራስ ጥቅም ብቻ አትገዛ፣ ለልጆች ለልጅ ልጆች እስከ አራተኛው ትውልድ በማሰብ እንጂ አንተ ከሄድክና ካለፍክ በኋላ ተከትሎ ለሚመጣው ትውልድ ኑሮ ቀለል ያለ እንዲሆን ታስባለህ? ከኛ በፊት የነበረው ትውልድ ጥሩ አቅሮልን ቢሆን ኖሮ ዛሬ የምናየውን ችግርና አበሳ ባላየን ነበር። እኛም ለሚቀጥለው ትውልድ ጥሩ አስበንና አቅደን ካልተንቀሳቀስን የተሻለ ትውልድ ሊመጣ እንደማይችል ማወቅ አለብን። ይህን አድርገን ቢሆን ኖሮ ዛሬ የምንዋጋቸውን አንዳንድ ጦርነቶች ከቶን መዋጋት ባላስፈለገን ነበር። እኛ ተለውጠን በተራችን ለሚቀጥለው ትውልድ አሳቢ ሆነን ልጆቻችንን በ21 ዓመት ዕድሜያቸው ዘና ብሎ የሚኖርበትን ቆንጆ ቤት መስራት እንችል ነበር። እኛውን ካልተሳካልን ልጆቻችን ደግሞ እንደኛ አበሳ እንዳያዩ አስተሳሰባችን መቀየር አለበት። ዛሬ በስተርጅና እንኳ የግል ቤታቸውን መስራት ህልም ሆኖ የቀረባቸው ብዙዎች ለትውልድ አሳቢ ወላጅ ስላልነበራቸው ትውልዱን የሚጠብቀው ነገር እኛን ያገኘን አበሳና መከራ ነው ማለት ነው። ይህ ደግሞ መሬት ስለሌለንና እድሉን ስላጣን ወይም ግባት ስለቸገረን ሳይሆን ለትውልድ አሳቢዎች ስላልሆነን ብቻ እንደሆነ ይታወቃል። እስቲ ካጠገብህ ቀጥሎ የተቀመጠውን ሰው ለትውልድ አሳቢ ሁን በለው። ተባባሉ። ለትውልድ አሳቢ ትውልድ እንድንሆን፣ ለትውልድ አሳቢ የሚቀጥለው ትውልድ ከርሱ የተሻለ ህይወት እንዲኖር ዋጋ ከፍሎ ልጆቹን እልፍ አድርጎ የሚያልፍ ትውልድ ነው። ትንሽ ስለ ራሴ ለመስክርላችሁ፣ አፕል የሚባል ፍሬ አለ በመድራችን። ለመጀመሪያ ጊዜ በ1941 ዓመተ ምህረት ጨንቻ ወደሚባል በደቡብ በጋሞ ዞን ጨንቻ ወረዳ ውስጥ ጥሎላ የምትባል አንዲት ቀበሌ አለች። እዚያ የሚሶናውያን የእሳ ሚሶናውያን ጣቢያ አለ።
እዚያ ሚስተር ኤድዊን ራትስላፍ የተባሉ ሰው ማሳቸው ውስጥ ጥቂት የአፕል የፕላምና የፒርዛፎችን ተክለው ነበር። አክቹዋሊ የዛፉ አመጣጥ የሚገርም ነው። የአርሲዩ ካፒቴን በወቅቱ ካፕቴን ደምስ የተባሉ ሰው ከኬንያ እነዚህን የተምፕሬት ዞን ፍሩት ሲባላሉ የደጋ ፍራፍሬ የምንላቸውን በሆነ ቦታ ኦርቻርድ የፍሬ ማሳ ፈልገው እንዳስመጡ በኋላ ከሚስተር ራትስላፍ ሰምቻለሁ። ተጻጽፌ ማለት ነው። 1964 አካባቢም ሚስተር ቦንድ እና ጃኔት ዊንች የተባሉ ከኒውዚላንድ የመጡ አፕል ፒች እና ፕላም የተባሉ የተምፕሬት ዞን ፍሬዎችን ጨንቻ አካባቢ ተክለው ነበር። በኋላ ላይም ምስስ ዲክለርክ የተባሉ ሚስዮናዊ አፕልና ፕላም ለጦሮላ አምስት አባቶች አሰራጭተው ነበር። ሁለት ሁለት በየማሳቸው እንዲተክሉ ማለት ነው። ግን ማንም ምን እንደሆነ ስላላወቁ ድንበር ላይ ተክለው ከብቶች ይበላቸው ነበር። ትኩረትም አልተሰጠም። በ1981 ዓ ም ግን የጋሞ ቃልዮት ቤተ ክርስቲያን ፕሮጀክት ነድፋ እስቲ በዚህ ደጋ ፍራፍሬና በተለይ በከብት እርባታ ላይ እንስራ የሚል ራእይ ሰንቀው ተነሱ። በኋላ እንዳጋጣሚ እኔንም ከእንግሊዝ ሀገር ፕሮጀክቱ እንዲሰራ ጠርተው ነበርና መጥቼ በከብት እርባታው ጥቂት ኮርማዎችን አምጥተን በአካባቢው ያሉ ወተት ብዙ የማይሰጡ ዜቡ ብሪጅስ የሚባሉ ከብቶችን እያዳቀን ላሞች ይወለዱ ነበር፣ ጥጆች ይወለዱ ነበር። እና ወተታቸው የተሻሻለ አንድና ሁለት ሊትር የሚሰጡ ላሞች 10 እና 15 መስጠት ጀመሩ። በዛም አካባቢ እነዚህን የአፕል ዛፎችን ከእንግሊዝም በጣም በርካታ ዝርያዎችን ማስመጣት ይችል ነበርና እነዚያን እየተከን ስልጠና እየሰጠን ዛሬ ላይ ወተት ከጨንቻ ወደ 40 ምንጭ በብዙ ጃሪካኖች የተጫነ 40 ምንጭ የሚገኙ አብዛኛው የወተት ቤቶች ከጨንቻ በሚመረተው ወተት የተከፈቱ ናቸው። እና ዛሬ 40 ምንጭ ህዝብ አልፎም እስከ ምራብ አባያ የሚባሉ ከተሞች ድረስ የወተት ለብዙዎች ሊበቃ ይችላል። የብዙዎችን ኢኮኖሚ ቀይሯል። ብዙ ወላጆች ልጆቻቸውን ማስተማር ችለዋል። ከዚህ የተነሳ አፕሉም ሰፋ ባለ መልኩ በሀገር ደረጃ እስከ ሰሜን ምዕራብ ምስራቅ ተሰራጭቶ ዛሬ በሀገራችን ከ40ና ከ50 በላይ ዝርያዎች የአፕል ዝርያዎች ምርታማ ውጤታማ ሆነው በፍሬ ደረጃ ብዙ እያበረከቱ ይገኛሉ። በደንብ ቢሰራበት ለኤክስፖርትም የሚበቃ ምርት እንዳለ እርግጠኛ ነኝ። ምናልባት ከዚህ ቀጥሎ በስፋት በሱ እንሰራለን የሚል ራእይ አለኝ። እንግዲህ የተሰጠን ነገር አላማ፣ ራእይና ህልም ካለን እግዚአብሔር የሰጠንን ነገር ቴቴ ኳሺ ለስራ ከሄደበት ከሌላ ምድር አንድ የካካኦ ዛፍ ጥቂት የካካኦ ፍሬ ዛፍ ፍሬ አምጥቶ ሀገሩን እስከ 40% 40% የውጭ ምንዛሪ ማስገኘት ከቻለ እኛ ዛሬ ምን ያክል መስራት እንችላለን የሚል ጥያቄ አለ። ግን ያለንን የማብዛት የማባዛት ምድርን የመሙላትና የመግዛት ራእይ ያስፈልገናል። ያለህን አንድ ነገር ብታውቅ ያንን አንድ ነገር እንዴት እንደምታበዛው እንዴት እንደምታባዛው እንዴት ምድርን እንደምትሞላው ከዚያ ደግሞ እንዴት እንደምትቆጣጠረው ወይም እንደምታከፋፍለው ብታውቅ በርግጥ ይሳካል። ሮክፌለር ባለው ቢል ጌትስ ስቲቭ ጆብስ እንዴ ነው የሰሩት? አንድ ማይክሮሶፍት አግኝቶ አበዛው አባዛው ምድርን ሞላው ተቆጣጠ። እኛ ብዙ ያለንን ሪሶርስ ይሄንን የእግዚአብሔርን ቃል ተዛዝ ካለማወቅ የተነሳ ካለመረዳት የተነሳ ምስኪን ሆነን እንገኛለን። እንግዲህ በመጀመሪያ ዛሬ 74 አመት ሁለት የአፕል ዛፎች አንድ የፒየር ዛፍ ጥቂት የፕላም ዛፎች ነበሩ ጨንቻለ። ዛሬ ግን በመቶ ሺዎችና በሚሊዮኖች ተባስተው በሀገሪቱ በርካታ ስፍራዎች ይገኛሉ። ለ12 አመት አፕል እንዴት እንደሚባዛ እንዴት እንደሚቆተቆት እንዴት እንደሚገረዝ እንዴት ፍሬው ፕሮሰስ እንደሚደረግ ሁሉ ስልጣናዎችን ሰጠናል። በተለያዩ ስፍራዎች ዛሬም በቴሌቪዥን ይህን የምትመለከቱ ሰዎች ምናልባት ወደፊት ደግሞ እንዴት አሻሽለን ይህንን ለትውልድ ማትረፍ እንዳለብን ብዙ ትምህርቶችን የምንሰጥ ይመስለኛል። ስልጠናዎች እንደገና አዲሰን የምንቀጥል ይመስለኛል። በእርግጥ አብዝተናል፣ አባዝተናል፣ ምድሪቱ ላይም በጣም ተሰራጭቷል። ነገር ግን ከቁጥጥሩ አኳያ እንዴት አድርገን
ለሀገር እንዲጠቅ በማድራ አቋይ ብዙ ያልተሰራበት ስላለ እዛ ላይ መስራት እንዳለብን በጣም ይስማኛል እንሰራበታለን እንግዲህ ሌሎችም አርቲሚዚያ ሞሪንጋ ምልክት ስለ መሳሰሉ በጣም ብርቅዬ የሆኑ የመዳነት እጽዋት ዛሬ በእጃችን አለ እንደ ቃሉት ቤተክርስቲያን ለምድሪቱ ትልቅ አስተዋጽኦ ማድረግ ይቻላል ከእጽዋት የሚቀመሙ ሻዮች አሉ ቅባቶች አሉ ብዙ አስተዋውቀናል ባለፉት አመታት የቁርጥማት በቆዳ ላይ የሚወጡ የልዩ ፈንገሶች የተለያዩ በሽታዎች የሚያገለግሉ ቅባቶችና ዘይቶች ከእጽዋት በመጠቀም ህብረተሰቡን አገልግለናል በጥቂቱ በስፋት የምናገለግልበት ዘመን እየመጣን ትውልዱ ከጓሮው ኢኮኖሚውን የሚቀይርበት ጤናውን የሚያገኝበት በቀላል ሻዮች ጤናው እንዴት እንደሚያገኝ ከግፊት ከስኳር ነፃ የሚወጣበት እነዚህን ትምህርቶች ሌላ ጊዜ ቢመጣበትም ለትውልድ ማሰብ አለብን ለልጆቻችን ለልጆቻችን እግዚአብሔር በሰጠን በረከት እንደኛ እንዲቸገሩ ሳይሆን ከችግር የወጣ ትውልድ ለማየት በጣም መስራት አለብን ባይ ነኝ እንግዲህ አንድ ቴቴ ኳሺ ለጋና ኤክስፖርት 40 ከመቶ አስተዋጽኦ ማድረግ ከቻለ ቤተ ክርስቲያን ካላት አቅምና ራይ ተነስታ ታምር መስራት ትችላለች መመኗንና በጇ ያለን ሪሶርስ በትውልድ ሐሳብነት ከተጠቀመች በአንድ ልብ በአንድ ሐሳብ በህብረት ተናባ መስራት ከቻለች መያዝ ከቻለች ኔትወርክ ካደረግን 3ና 4 ትውልድ አርቀን ማየት ከቻለን ይህ የወንጌል አደራ መሆኑን አውቃ መንቀሳቀስ ከቻለች ማብዛት ማባዛት ምድርን መሙላትና መግዛት የትክክለኛው ስኬት ስልት መሆኑ ከገባት በርግጥ ለትውልድ ሐሳቢ ተሆናለች ሁለተኛዋ ሴት በዚህ አቋያ ትልቅ ታምር የሰራች በአፍሪካ አለን ካትሪን ካጂናስ የተባለች የኡጋንዳ የገቢዎች ባለስልጣን መስሪያ ቤት ሐላፊ ሙስናን በመዋጋት ያስመዘገበችው አስደናቂ ለውጥ ታሪክ ላካፍላችሁ አለን ካትሪን ካጂናስ ለኡጋንዳ ገቢዎች ባለስልጣን ወይም URA Ugandan Revenue Authority በመስራት የሀገሪቱን ከፍተኛ ዕዳ መክፈል ብቻ ሳይሆን መስሪያ ቤቱን ከተበዳሪነት ወደ አበዳሪነት ያሸጋገረች ታምራዊ ሴት ናት። ከዚህ ለውጥ የተነሳ ዛሬ የኡጋንዳ ገቢዎች ባለስልጣን መስሪያ ቤት በአፍሪካ እንደ ሞዴል ህዝባዊ ተቋም a model public institution for developing countries ሆና ቀርባ በአውሮፓ በተለያዩ ስፍራዎች ይህንን ኤክስፒሪየንሷን ሼር እያደረገች ትገኛለች። ካትሪን ካጂናስ በሪሶርስ ማኔጅመንት ካላት ችሎታ የተነሳ በዓለም አቀፍ መድረኮች ተጽዕኖ አምጪ ተናጋሪ እስክትሆን በሀገሯ ለውጥ ያመጣች ድንቅ ክርስቲያን መሪ መሆን የቻለች የታማኝነት የለውጥና የመልካም ተጽዕኖ ምስክርነት ያላት ድንቅ እህት ናት። በአንድ ወቅት ሊሰማት ለተሰበሰበው ህዝብ እንዴ ብላ ነበር እዚህ ያላችሁላችሁም ቀረጣችሁን ከፍላችኋል ብዬ አስባለሁ አብዛኞቻችሁ ቀረጥ የምትከፍሉት በግዴታ እንደሆነ እረዳለሁ ምናልባት አስራታችሁን ለመክፈል ካላችሁ ፍላጎትና መነሳሳት በቀነሰ ቀረጣችሁን ትከፍሉ ይሆናል አንዳንዶቻችሁ የገቢዎች ባለስልጣን መስሪያ ቤትን እጅግ የምጠሉት አጠፉም እንግዲህ እኔ ካትሪን ካጂናስ ለኡጋንዳ ገቢዎች ባለስልጣን የምሰራ ኃላፊነት ያለኝ አንድ ግለሰብ ነኝ በዚህ መስሪያ ቤት ያሳለፍኩትን ታሪኬ ብዬ የምለውን ምስክርነቴን እስቲ ለንገራችሁ ትላለች ካትሪን ወደ ታሪኬ ከመግባቴ በፊት ግን ትላለች አፍሪካን በሚመለከት ከኢንተርኔት ያገኘዋቸውን አንዳንድ አስገራሚ መረጃዎች ልንገራችሁ እነዚህን መረጃዎች በእርግጥ እናንተም ከኢንተርኔት ዳውንሎድ ማድረግ ትችላላችሁ በ2013 አፍሪካ በአለም ፈጣን እድገት ያሳየ ክፍለ አህጉር ሆኖ ተመዝግቧል በአመት 5.6% እድገት አስመዝግቦ እንደነበርና በ2013 እና በ2023 መካከል ጂዲፒውም ከ6% በላይ ከፍ እንደሚል የሚጠበቅ ክፍለ አህጉር እንደነበረ ተዘግቧል ሁለተኛው ነገር አፍሪካ በዚህ የእድገት ስሌት ከቀጠለች
የዓለም ባንክ እንደዘገበው ከሆነ አብዛኞቹ አፍሪካ ሀገሮች በ2025 የመካከለኛ ገቢ ሀገሮች እንደሚሆኑ ማለትም የአንድ ሰው አመታዊ ገቢው በአማካይ $1,000 እንደሚደርስ ተተንብዮ ነበር። ከቅርብ አመታት ወዲህም በሳብ ሰሃራ አፍሪካ ሀገሮች የሚታየው ድህነትም ሲቀንስ ተስተውሏል። በሚዲያም የሚታዩ ዝምብ የወረራቸው የተራቡ ህጻናት ፊት አፍሪካን የማይገልጽና ፍታዊ ግንዛቤ የሚያስጨብጥ ባይሆንም የደህነታችንን ልክ በርግጥ ያመለክታል። በዚህ ሁሉ አበሳና ጭንቅ ውስጥ ብንኖርም እንደ እውነቱ የድሆች ቁጥር በየጊዜው እየቀነሰ ነው። በእነዚህ አካባቢዎች ሰዎች በቀን $1.2 በታች የሚያገኙ ናቸው። በ2010 ከነዚህ ከግማሽ በላይ የሚሆኑ ከደህነት ወጥተው እንደነበር መረጃ ያሳያል። የመሻሻል ጉዳይ በአሃዙም ዛሬም ወደ ላይ ቀጥሏል። ያም ሆኖ ግን አፍሪካ ዛሬም በደሃው ቁጥር ከፍተኛውን ስፍራ ያዘች ክፍለ አህጉር እንደሆነች ቀጥላለች። ለምንድን ነው አፍሪካ በብዙ ነገሯ ጥሩ እድገት እያሳየች ክፍለ አህጉር ሆና ሳለ ዛሬም የድሆች መናኸሪያ የሆነችው? ለምን ይሆን ብሎ መጠየቅ ተገቢ ነው። በርግጥ ችግሩ ዘርፈ ብዙ ነው። ከብዙ ችግሮች በዋንነት ሊጠቀስ የሚችለው ወይም የሚገባው ችግር ግን ሙስና ነው። በአፍሪካ ለሚታየው ዘገምተኛ እድገት ዋነኛው ምክንያት ሙስና ነው። እንግዲህ ከጂነስ ወይም አለን ካትሪን ከጂነስ ታሪኬ ብላ ከምትለው ምስክርነት ይህንን ሙስና በሚመለከት ያደረገችውን ተጋድሎ ከትውልድ አሳቢነት ተነስታ እንዴት እንደሰራችው ለመመስከር ነው እንግዲህ ዛሬ የፈለኩት። ታሪኬ የትላለች አለን ካትሪን ከጂነስ? ታሪኬ እግዚአብሔር እንዴት ወደ ኡጋንዳ ገቢዎች ባለሥልጣን መስሪያ ቤት ወደ ዩአርኤ እንደገባና ሁኔታዎችን በምን አይነት ተአምር እንደለወጠ ያየሁትንና የሰማሁትን መመስከር ነው። ዩአርኤ ማለትም የኡጋንዳ ገቢዎች መስሪያ ቤት በሀገሪቱ ከሚገኙ ተቋማት ሁሉ በሙስና በመዘፈቅ በሀገር አቀፍ ደረጃ አንዳንዴ አንደኛ ካልሆነም ሁለተኛ ደረጃ ላይ የሚገኝ በስነ ምግባርም እጅግ የወረደ አሳፋሪ ድርጅት ነበር። በሙስና ቅሌት አንዳንድ ጊዜ ፖሊስ ቢቀድምም ብዙውን ጊዜ ደግሞ ቀዳሚውን ስፍራ የሚይዘው ይሄ ዩአርኤን መስሪያ ቤት እንደሆነ ትናገራለች ካትሪን። በተለይ ትራንስፓረንሲ ኢንተርናሽናል የተባለ ድርጅት በየዓመቱ በግንዛቤ ማውጫው ወይም በፐርሰፕሽን ኢንደክሱ ይህንን ነበር የሚያወጣ ነበር። ድርጅቱ በአጠቃላይ ለስራ ብቃት የሌለው በሙስና የበሰበሰና በስርዓት አልበኞችና ቲቪተኞች የተሞላ መስሪያ ቤት እንደሆነ ከ2004 በፊት በዚህ ድርጅት ውስጥ ለ13 ዓመታት በአገልግሎት ቆይቻለሁ ትላለች ካትሪን። ከዚህ በዚህ የሌቦች ዋሻ በሆነ መስሪያ ቤት በመስራቴ ከክርስትና የስነ ምግባር ጋር አልሄድ ብሎ ብዙ አስጨንቆኛል። ህዝቡንም የሚያስተናግድበት ስርዓት አስቀያሚና አሳፋሪ ሲሆን ብዙ በደልና ግፍ የሚፈጸምበት መስሪያ ቤት ነበር። በ2004 እኔ አሁን ያስኩት የስራ ኃላፊነት መደብ ክፍት ሲሆን መንግስት ሰው ለመቅጠር ማስታወቂያ አወጣለች። በዚያን ጊዜ እኔ እግዚአብሔር ማንንም ሊለውጥ እንደሚችል የሚያምን ንጹህና የሚያምን ልብ ነበረኝና በጉዳዩ አሰብኩበት። ከጓደኞቼ ጋር ለሁለት ድፍን ዓመታት በጉዳዩ በጥብቅ ስንጸልይ ቆይተናል አለች። የጸሎታችንም ርዕስ እግዚአብሔር ይህን ድርጅት መስሪያ ቤት እንዲለውጠው፣ እግዚአብሔር ደግሞ ለዚህ እንዲጠራኝም ጭምር ጸልይ ነበረ። ክርስቲያኖች ሁሉ ሳንቀር በህዝቡ አይን እንደ ሌቦች እንታይ ነበረ። ይህም ደግሞ ሁል ጊዜም ለእኔ ትልቅ ስራ ራስ ምታት ህመም ነበር። ከህመምም አልፎ እጅግ ያስቆጣኝና ያበሳጨኝ ነበር። በጣም ያስቆጣኝ የነበረው ይህን ሁኔታ ለማሻሻል ወይም ለመለወጥ ምንም የተደረገ አለመሆኑ ነበር ትላለች። የገቢዎች ባለስልጣን መስሪያ ቤቶች ሆነን የመንግስት ልማቶችን ለመደገፍ በቂ ገንዘብ መሰብሰብ አለመቻላችን በራሱ ተስፋ ያስቆረጠኝ ነበር። ለሀገሪቱ ድሆች፣ ለልጆችና አቅመ ብሶች መደረግ ያለባቸው ብዙ ነገሮች እያሉ ከሙስና የተነሳ
በገንዘብ እጥረት እየተባባሰ እየተሳበበ አንዳች አለመደረጉ እጅግ ያስቆጣኝ ነበር። ምንም የቢዝነስ ልምድ ወይም ልዩ ትምህርት ባይኖረኝም የነበረኝን የሳይኮሎጂና የአስተዳደር ትምህርት ይዤ ወደ ኃላፊነት ገባሁ ትላለች። ከገባሁ በኋላ ግን ጌታ ሆይ ምንድን ነው ያደረኩት ብዬ ራሴንም እግዚአብሔርን ጠይቄ ነበር። የመጣ ሁሉ በተለይም ጋዜጠኞች ካንቺ በፊት እኮ የመጡ ኃላፊዎች ሁሉ ለውጥ አስበው አልተሳካላቸውም። አንቺ ይሳካልኛል ብለሽ ያሰብሽው ወይም ያመንሽው ከምን ተነስተሽ ነው? ምን ታምር ልትፈጥሪ ያስበሻል? እያሉ ይጠይቁኝ ነበር። ቀደም እንደነገርኳችሁ እኔ በቃ እግዚአብሔር ሁሉንም ነገር ማድረግ ይችላል የሚል ጽኑና ንጹህ እምነት ነበረኝ። እኛ በነገራችን ሁሉ እግዚአብሔር በሙላት እንዲገባ ልንፈቅድለት ይገባል። በነገራችን ሁሉ እግዚአብሔር ካልገባ ነገሮች አይስተካከሉም። አያችሁ፣ እግዚአብሔር የቢዝነስና የቤተክርስቲያን ድንበር ብሎ ነገር ያውቅ። እርሱ በቤተክርስቲያንና በቢዝነስ መካከል ልዩነት አያደርግም። በፖለቲካና በክርስትና መካከል ድንበር ወስኖ አላቆምም። እነዚህን የሐሳብና የተግባር ግድግዳዎች የገነባን እኛ እንጂ እግዚአብሔር አይደለም። ስለዚህ ጓደኞቼ፣ ከጓደኞቼ ጋር በስራችን እግዚአብሔር አብሮን ከገባ ነገሮች ይለወጣሉ ብለን በጽኑ አመንን። ስራችንን ጀምረን በኃይለኛው የለውጥ መንገዶች መቀየስ ጀመርን። በእርግጥ ሁኔታዎች አስፈሪ እንደሆኑ መገመት አያዳግትም። ከሙስና ጋር በተያያዘ ብዙ ባለስልጣናት፣ በጣም ብዙ ጥቅም በጥቅም የተያያዙ ብዙ ነጋዴዎች፣ ብዙ ሀብት ያላቸው ሰዎች በመያያዛቸው ጉዳዩ በጣም አስፈሪ ነው እና በጣም ፈራም ነበር፣ ግራም ይገባኝ ነበር አለች። አንድ ጊዜ እንደውም ፓስተር፣ የቤተ ክርስቲያን ድጋፍ አይሰማኝም፣ ሽፋን እየሰጡኝ አይደለም ማለት አልኩት አለች። መጋቢም በጽሞና ከሰማኝ በኋላ አለን፣ ለምታደርጊው ስራ ተቀብለሻል። በገቢዎች ቢሮ ለምን መንፈሳዊውንም የመድረክ አገልግሎት ትናፍቃለሽ? አንቺ የተቀባሽ ቀረጥ ሰብሳቢ ነሽ አለኛለች። እና እኔ ዛሬ የተቀባው ቀረጥ ሰብሳቢ በመሆኔ መንፈሳዊ ኩራት ይሰማኛል ትላለች አለን ካትሪን ከጂነስ። በመስሪያ ቤታችን ታድሶ ወይም በሪፎርም ስራችን ለየት ባለ ሁኔታ በሁለት ነገሮች ላይ ትኩረት አደረግን አለች። አንደኛው ታማኝነትን ማረጋገጥ ሲሆን ሁለተኛው የስራ ብቃትን መፈተሽ ነበር። ከዚያም ወዲያውኑ አዲስ ድርጅታዊ መዋቅር አበጀን አለች። ቀጥለን 2000 የሚያክሉ የመስሪያ ቤቱ ሰራተኞች ፎርም ሞልተው እንደገና እንደ አዲስ ቅጥር እንዲመዘገቡ ወይም ማመልከቻ እንዲያስገቡ ማስታወቂያ ወጣን። ይህ እንግዲህ ብዙዎችን እንደ ማባረር ማለት ነው። ምክንያቱም መስሪያ ቤቱ ሌላ አዲስ መስሪያ ቤት እንዲሆን ታስቦ ስለነበር። ስለዚህ ሁሉንም ሰራተኞች በማባረር በሁለት ወር ውስጥ እንደገና እንዲያመለክቱ አደረግን ትላለች። ለሰራተኞች በግልጽ ቋንቋ የሰራተኛ ቁጥር ይቀንሳል፣ ነገር ግን ማንም ሊወዳደር ይችላል፣ ብቃት ያለውንና የተሻለውን እንደገና እንቀጥራለን አልኳቸው። ማመልከቻውን ተቀብለን በስድስት ወር ጊዜ ውስጥ ኢንተርቪው እያደረግን 500 ሰዎችን በማባረር ቀሪዎቹን እንደገና ቀጠርን። በሁለተኛ ደረጃ ቀረጥ ወደሚከፍለው ማህበረሰብ ወርደን ምን አይነት አገልግሎት እንደሚፈልጉ ወይም ምን ብናደርግላቸው በአገልግሎታችን እንደሚረኩ ጠየቅናቸው። እስካሁን ባለው ሂደት ህዝቡ እንዲህና እንዲያደርግ ተብሎ ይነገረዋል እንጂ ማንም ምን ይደረግልህ ብሎ ጠይቆት ስለማያውቅ ህዝቡ ግራ ተጋባ፣ አላመናቸውም። በመጀመሪያ ጥያቄያችንን በቀላሉ አላመኑም ትላለች። የሆነ ነገር ፈልገን የሽወዳ ጥያቄ የምንጠይቃቸው መሰላቸው። ጉዳዩን በግልጽ አብራርተን እኛ እስካሁን ድረስ በሙስና የተዘፈቀን እንደሆነና በእርግጥም ነገሩን መለወጥ ስለምንፈልግ እርዳታችን በእጅጉ የምንሻ እንደሆነ ስንነግራቸው ግን ትኩረት ሰጥተው የውስጣቸውን ይነግሩን ጀመረ። ከዚህ ቀደም የነበሩ ማስፈራራቶች፣ የውሸት ክሶችና እስራቶች እንዲወገዱ ከልብ እንደምንፈልግ በግልጽ አስረዳናቸው። ህዝቡ የልባቸውን መናገር ሲጀምሩ በመጀመሪያ
ቀረጥን ከፍላችሁ መጥተን በረጅም ሰልፍ መቆም አንፈልግም አሉ። በየ15 ቀኑ በረጅም ሰልፍ ለናንተ ገንዘብ ለመክፈል የምናጠፋው ግዜ ሁለት ኪሳራ ሆኖብናል። አንደኛ የምን ከፍለው የት እንደሚገባ አናውቅ። ሁለተኛ ደረጃ ቆመን የምናጠፋው ግዜ በቢዝነሳችን ኪሳራ ያመጣብን ነው። ሌላው ነገር ደግሞ የናንተ የቀረጥ ህጎችና መመሪያዎች ለኛ ሚስጥር ስለሆኑ አናውቃቸው። አሰራሩም አይገባንም ማለት ነው። ሰራተኞቻችሁ አሰራሩን ግዜ ወስደው አያብራሩልንም የቢል ኮምፕሌንት አሰሙ። እኛም ተመካከረን ትላለች አለን ካትሪን ካጂነስ። ህዝቡ ወደኛ መምጣትና መሰለፍ ካልፈለገ እኛ ወደ ህዝቡ እንዴት መሄድ እንዳለብን ተረድተን አሰራሩን ባጭር ግዜ ለህዝቡ በሚመች መልኩ አመቻቸንለት። በዘመናዊ አሰራርም በኦንላይን ቀረጥ የሚከፍሉበትን ቴክኖሎጂዎች አመቻችንላቸው። በመቀጠልም ህጎቻችንና መመሪያዎቻችንን በጽሑፍ ለሁሉም እንዲደርስ አድርገን በደንብ አስረድተን በየመድረኩ አስተማርናቸው። በተለይ በቀረጥ አከፋፈሉ ሂደት መብቶቻቸውንና ግዴታዎቻቸውንም በግልጽ በጽሑፍ አሳየናቸው። ሰዎችም ዝም ብለው ገንዘብ እንዲከፍሉ ከማስገደዳችን በፊት መብታቸውንና ግዴታቸውን በግልጽ ማሳወቁ በገንዘብ አሰባሰቡ ሂደትም እጅግ ውጤታማ አድርጎናል። ስለዚህ ለህዝቡ የሚሰጡ አገልግሎቶችን አስቀደምነና ኦዲትንና ሌሎችን የግዴታ ስራዎች ወደ ኋላ አደረግን ትላለች። ጉዳዩን ስንመለከት ሰው ቀረጥ ለመክፈል ፈቃደኛ የሆነበት አንዱ ምክንያት ቀረጥ አስከፋዮችን ስለማይወዳቸው እንደነበረ ተረዳን። እና እንድንወደድ ምን እናድርግ የሚል ጥያቄ ነበር። ለራሳችን ከጠየቅን በኋላ የለውጥ አቅጣጫዎችን ቀየስን። የመስሪያ ቤታችንን የቀድሞ መልክ ፈጽሞ ለመለወጥ ለራሳችን አዲስ ብራንድ ወይም ራሳችንን ሪብራንድ ማድረግ ነበረብን ትላለች። ሎጎአችንን፣ የመኪናችንን ቀለም ሙሉ በሙሉ መስሪያ ቤታችንን ለወጥን። ከዚያ ቀጥሎ ወደ ህብረተሰቡ በመሄድ የልማት ስራዎችን መስራት ጀመር። ትምህርት ቤቶችን ማደስ፣ ተሰባበሩ የጎደሉ ደስኮችንና መጻሕፍት ሌሎችንም አስፈላጊ ቁሳቁሶች ማሟላት ጀመር። ባጭሩ አዲሱ ስራችን ለህብረተሰቡ እናንተ ቀረጥ በመክፈላችሁ እኛ እነዚህን ተግባራት ማከናወን ቻልን የሚል ግልጽ መልእክት አስተላልፈል። በየአመቱ ሰው ይበልጥ እየወደደንና ስራችንንም እያመነልን መጣ። በዚህ መልክ እግዚአብሔር የገቢዎችን ባለስልጣን መስሪያ ቤት ከላይ እስከታች ወረረው። በአስር ዓመታት ውስጥ በሀገሪቱ ተአምራዊ ለውጥ አየን። የገቢው መጠን በ317% ማደግ ቻለ። ለሀገሪቱ በጀት ከ54 እስከ 58% በየአመቱ እንሰጥ ነበር። ባለፈው ዓመት ይህ አሃዝ ወደ 71% ከፍ ብሏል። እኔ እንደገባኝ ትላለች አለን። እኔ እንደገባኝ እኛ ደሆች አይደለም፣ ነገር ግን ያቅም ጉዳይ ሊቸግረን ይችላል። እግዚአብሔር ብዙ ግብዓቶችን ወይም ሪሶርሶችን ለአፍሪካ ሰጥቶናል። ማድረግ ያለብን አንድ ነገር ቢኖር ሰዎች ትክክለኛውን ነገር ማድረግ እንዳለባቸው ማስረዳትና ለመስራትን ብቃት እንዲኖራቸው ማስቻል ነው። እግዚአብሔር ሌላ እያሳየኝ ያለው ነገር በመስሪያ ቤቴ አብረውን ይሰሩ የነበሩ ባልደረቦቼ በተለያየ ሹመት በአገሪቱ ከፍተኛ የስልጣን ቦታዎች እየተቀመጡ መሆናቸው። ቀደም ሲል ማንም ከገቢዎች መስሪያ ቤት ሰዎችን መቅጠር አይፈልግም ነበር። እንደውም ኢንተርናሽናል ድርጅቶች እንደ ፖሊሲ ቀርጸው ማንም ሰው ከገቢዎች ባለስልጣን መስሪያ ቤት በእነርሱ መስሪያ ቤት እንዳይቀጥር ይከለክሉ ነበር። አሁን ግን ያለኝ ትልቅ ችግር በየጊዜው እየወሰዱ ስለሚቀጥሯቸው ሰራተኞችን በመስሪያ ቤታችን ማቆየት ነው የቸገረኝ ትላለች። በእርግጥ ችግሩ ጥሩ ችግር ነው። እኛ ያሰለጠናቸው የመስሪያ ቤታችን ባልደረቦች እጅግ ተፈላጊ ከመሆናቸው የተነሳ ዛሬ በትላልቅ መስሪያ ቤቶችና የመንግስት ተቋማት አመራር ላይ ይገኛሉ። በአንድ ወቅት የኩባንያችን ጻፊ የነበረች ሴት ዛሬ የካምፓላ ከተማ አስተዳደር በመሆን ከተማውን ፈጽሞ እየለወጠችው ትገኛለች። የሀገሪቱም ጠቅላይ አቃቤ ዳይሬክተሩም በአንድ ወቅት የኔ የግል ረዳት የነበረ ሰው ነው ትላለች። ሌሎች ወደ ዓለም ባንክ ሄዱና ሪጂናል ፕሮጀክቶችን የሚመሩ ሰዎችም አሉን።
ይህን ታሪክ የኔ ታሪክ ብዬ ብለውም ትላለች። ጉዳዩ ስለኔ አይደለም፣ ይህ የእግዚአብሔር ሐሳብ ነው። ሁሌም የእግዚአብሔር ሐሳብ እንደዚህ ነው። እግዚአብሔር ዝም ብሎ ጥሩ ስም እንዲኖረን ብቻ ሳይሆን ሰዎችን እንድናገለግል ይፈልጋል። ሁሉም ልጆች ትምህርት ቤት የመሄድ እድል እንዲኖራቸው ይፈልጋል እግዚአብሔር። ሆስፒታሎች በቂ መድኃኒቶች እንዲኖራቸውና በሽተኛ ሁሉ እንዲታከም እግዚአብሔር ይፈልጋል። ህብረተሰቡ በልማት ሲያድግ ማየት የኛ ብቻ ሳይሆን የእግዚአብሔርም ታላቅ ፍላጎት ነው። ቀደም ሲል ይህ ድርጅት እግዚአብሔር በውስጡ እንዳይንቀሳቀስ ዝግ አድርጎ ዘግቶ ይዞ ነበር። በተግባሩም እግዚአብሔርን አያውቅም ነበር። እኛ ክርስቲያኖች የእግዚአብሔርን መንግስት ወዳለንበት መስሪያ ቤት ሁሉ ንግድ ይሁን የመንግስት መስሪያ ቤት ይሁን ማንኛውም አይነት ስራ ይዘን ብንገባ እግዚአብሔር ሁኔታዎችን በርግጥ ይለውጣል። ዛሬ አንዳንድ ቤተ ክርስቲያኖችም ጭምር በውስጣቸው እግዚአብሔር እንደሚያስፈልጋቸው እየታየ ነው። በቤተ ክርስቲያን እግዚአብሔር ሲታይ ነው የተሻለ ህብረተሰብ ማየት መጀመር የምንችለው። በኡጋንዳ ገቢዎች ይህን የመሰለ ተአምር ከተከናወነ በየትም ስፍራ ሊደገም ይችላል ባይነኝ ትላለች ካትሪን ካጂነስ። እንግዲህ ከነዚህ ከሁለት ሰዎች ታሪክ ለትውልድ አሳቢነትን በጥልቀት እንማራለን። እስቲ ራሳችንን እንመልከት። ወደዚህ ምድር ከመጣን ጊዜ ጀምሮ ለማን ነው የምንኖረው? ያለፈው ትውልድ እኛ ላይ ምንድን ነው ኢንቨስት ያደረገው? እኛ ስለሚቀጥለው ትውልድ፣ ከዚያም ቀጥሎ ላለው ትውልድ ምን ህልም አለን? ምን ራእይ አለን? ዛሬ ባለንበት መስሪያ ቤት፣ በምንሰራበት ማሳ፣ በምንሰራበት ኩሽና ምንም ስራ እንስራ፣ የሚቀጥለው ከኛ ቀጥሎ የሚመጣው ሰው የተሻለ ነገር ያገኛል ወይ? ለዚያ አስበን ነው የምንሰራው ወይስ ጨልጠን እየበላን ሁሉን እየጨረስን የገባንበት ቢሮ አከርክሰን ነው ለሚቀጥለው የምናቀብለው? ስንሰራ የነበርነው መኪና በምን መልክ ነው ለሚቀጥለው የምንሰጠው? ስንሰራበት የነበርነውን ኮምፒውተር እንዴት ነው የምንይዘው? የሚቀጥለው ትውልድ የተሻለ እንዲሆን ምን እየሰራን ነው? እግዚአብሔር ለትውልድ አሳቢ ትውልድ ያድርገን። ጌታ ይባርካችሁ።